ሰላም ሰላም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ የቱና ሳንድዊች ይዤላችሁ መጥቻለሁ አብረን እንየው ቱና celery parsley ሽንኩርት የዚህ አይነቷን ትንሿ mayonnaise pepper ቻው tortillas በቀጭኑ የተቆረጠ ዳቦ ስላይስድ የሆነ ለበሌላ ሳህን ቱናችንን እንጨምራለን ሽንኩርታችንን እንጨምራለን ሰለሪያችንን parsley ጨው black pepper እና ጨው አሁን በመጨረሻ ደግሞ ማዮኔዛችንን እንጨምራለን እና ማዮኔዛችንን እንጨምረን እንቀላቀለዋለን ደረቅ ይመስላል እንጂ ደረቅ አይደለም እናችን እንደዚህ እንቀላቀለዋለን ሬዲ ነው ይህን ወደ ጎን እናደርገዋለን አሁን ኦቨኑስ በሚገባ ቦል ይሄ ኦቨኑስ መግባት የሚችል ቦል ነው ይሄን ቶርቲያችንን ይዘመተን ወይም ኤኒቲንግ መሆን ይችላል እንደዚህ አድርገን ኦቨኑስን ጨምረዋለን ኦቨኑስን ስንጨምረው አሳያችኋለሁ እንዴት እንደሚሆን አሁን እንደዚህ አይነት አድርገን ኦቨን ውስጥ እንከተውና አሁን ድርቆሽውን ደርቆ ባለበት ሆኖ እናወጣዋለን ማለት ኦኬ አሁን ደረሰ እናየዋለን ይኸው እንደዚህ ድርቆሽ ሆኖ ይወጣ አሁን አሴምብል ሳረክ ታሳያቸዋል ይኸው ሳህኔን አመጣው ይቺ የሰራኋት እንትን ናት ይቺ ቶርቲያዋ ኦቨን ውስጥ ደርቃ ስትወጣ ይቺን ትመስላለች መጀመሪያ ስናወጣት ይሄን ነበር የሚመስለው አሁን ደግሞ ቶስት አድርጌ ስወጣ ይሄን ይመስላል አሁን በሱ ምሰራው አሳያለሁ እዚህ ጋር ያው አሳያቸዋለሁ ትንሽ ቅጠል ነገር አመጣና እዚህ ጋር እንደዚህ አድርግና እንግዲህ ይሄንን ቱናውን ፕሬዘንት ለማድረግ ነው እና ከቱናችን ከሰራ ነው ላይ እንደዚህ ችንስች ላይ እናስቀምጣለን አሁን ቅጠል ያረኩበት ምክንያት እንዳያበሰብሰው ነው ሳይቀር እንደዚህ ሆነ ሊቀርብ ይችላል አሁን ደግሞ ሌላ አይነት አቀራረብ ደግሞ አሳያችኋለሁ አሁን ደግሞ በሳንድዊች መልኩ ደግሞ አሳያችኋለሁ ትንሽ ማዮኔዝ እናደርግባታለን ዳቦን ደረቅ እንዳይል ብቻ ነው ካልፈለጋችሁ ማላረግም ትችላላችሁ አንዳንድ ሰው በቅቤ መደረግ ይቻላል ቱናችን እናመጣና ለሆነ እናስቀምጣለን በኋላ ቱና እንደዚህ ዳመጥ እናደርጋለና ቱና ሳንድዊቻችን ተሰራ ማለት እዚህ ላይ የምንፈልገውን አድ ማድረግ ኤኒ ቬጅቴብል መሆን ይችላል ላይክ ፔፐርስ ያላችሁን ሁሉም ያለውን አሁን እኔ እዚህ ጋር ማድረገው ጀስት ማለት ላሳያችሁ የፈለኩት ሁለት አይነት ሳን ይሄ በዚህ መልኩ መበላት ይችላል በሳንድዊች መልኩ መበላት ይችላል ይሄ እንግዳ ስመጣብን በዚህ መልኩ እናቀርበው እንችላለን ቀላል ነው ይሄኛው ቀላል ነው እንግዲህ ይሄም ሳንድዊች ነው እንግዲህ እንደዚህ ይመስላል አመሰግናለሁ ስላያችሁኝ ይሄን ሁሉ ለዚህ ያለ ያበቃን ጌታ ክብር ለሱ ይሁን ሰብስክራይብ ማድረግ አትርሱ እንቀጥል እስከምንገናኝ ደህና ቆዩ